ሰላም ዲናችሁ ዲቲ ቻናል ቢትስዎች ዛሬም ደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ስልካችሁ ብቻውን ፓወር ኦፍ ያደረገ ወይም ሪስታርት ያደረገ ተቸግራችሁች መፍትሄውናል በያሰብኩትን ይላችሁ መጥቻለሁ። ከዛ ፍቅን ለዩቲዩብ ቻናል አዲስ ሆናችሁሽ ካላችሁ ዩቲዩብ ቻናሌን ሰብስክራይብ በማድረግ ቢትስዎን ሙሉ ይችላልላችሁ። ይሄንን ቪዲዮ ላይክ ማድረጋችሁ እንዳትረሱ። በርሱ ላይ እንዳያችሁ ዛሬ ምን ነው ብቻቸውን እየዘጉ ላይ የከፈቱ ስልኮች መፍቻቸው ነው። ስለዚህ ቀጥታ ወደ ፕሮሰሱ እንገባለን። ማድረግ ያለብን የመጀመሪያ ይሄ የሚመለከተው ለስልካችሁ ከበር የምትጠቀሙ ሰዎችን ነው። ምን ያገናኘዋል ትሉት ይችላልላችሁ፣ ግን የገዛችሁት ከበር በጣም ጠባብ ሆነ የስልካችሁን ፓወር በተን እየነካ ስልካችሁ ብቻውን ሪስታርት እንዲያደርግ ሊያደርጉ ይችላል። ምክንያቱም አብዛኞቹ ስልኮች 6 ሰከንድ ያክል ፓወር በተን ከተጫናችሁ ሪስታርት ያደርጋሉ። ለዛም ሊሆን ስለሚችል ያንን ቼክ ማድረግ ይኖርባችኋል። ወደ ቀጣዩ እናልፋለን። በቀጣይ ደረጃ ማድረግ ያለባችሁ ስልካችሁ እንደዚህ የሚሆንበት የሲስተም ችግር ሊሆን ስለሚችል ስልካችሁን አፕዴት ማድረግ ይኖርባችኋል። የስልካችሁን ሲስተም ሙሉ በሙሉ አፕዴት ታደርጋላችሁ። ስኑን ለማድረግ ሴቲንግ ውስጥ ገብታችሁ ታች ጋር ሲስተም ትላለች 3 ትገባላችሁ። ከዛም በኋላ ሲስተም አፕዴት የሚል ይመጣላችኋል። እሱን ትጫኑታላችሁ። ኤክስ ትጫኑት ኦንላይን እና ሎካል አፕዴት የሚል አለ። ኦንላይን የሚለውን ትጫኑታላችሁ ማለት ነው። እሱን ስትጫኑት እንደዚህ ይመጣላችኋል። እንደምታዩት ከታች ቼክ ፎር አፕዴት ይላል። እሱን ትጫኑት እና ቼክ ያደርግላችኋል ማለት ነው። አፕዴት ካልሆነ እዛው አፕዴት ታደርጉታላችሁ። በተጨማሪም ስልካችሁ ላይ ያሉ አፕሊኬሽኖችን አፕዴት ብታደርጓቸው ይበልጥ ተመራጭ ነው ማለት ነው። ሌላው ማድረግ ያለባችሁ ነገር ስልካችሁ በቂ ስፔስ እንዳለው ማወቅ ይኖርባችኋል። እሱንም ለማየት ሴቲንግ ውስጥ ገብታችሁ ስቶሬጅ የሚል ውስጥ ትገባላችሁ። እሱ ውስጥ ገብታችሁ በቂ ቦታ ከሌላችሁ የማትፈልጓቸውን ፋይሎች ማጥፋት ይኖርባችኋል። ምክንያቱም ስልካችሁ ፕሮሰስ ለማድረግ በቂ ቦታዎችን ይፈልጋል። ስለዚህ በቂ ቦታ እንዳላችሁ ቼክ ማድረግ ይጠበቅባችኋል ማለት ነው። ቢያንስ በትንሹ 500 ሜጋባይት እና ከዛ በላይ ያስፈልጋችኋል። እንደምታዩት እኔ 1 ጂቢ ያለኝ፣ ስለዚህ ምንም መደለት አይጠበቅብኝም። ከዛ በታች ያላችሁ ሰዎች ግን ደልታችሁ ትሞክሩ አሪፍ ነው። ወደ ቀጣዩ እናልፋለን። ቀጣይ ማረጋገጥ ያለባችሁ ባትሪያችሁ ነው። ይህም በብዙ ስልኮች ላይ የሚከሰት ችግር ሲሆን በአብዛኛውም ህዋዊ ስልኮች ላይ ነው የሚከሰተው። እሱ ምንድነው? ባትሪያችሁ ብቻውን ይዘጋል። ይህ የሚሆነው ቻርጅ ስላለቀው ወይም ከላይ ስላበጠ ምናምን አይደለም። ስታዩት ባትሪያችሁ ኖርማል ሆኖ እንደዚህ የማድረግ ክስተቶች ሊፈጠሩ ይችላሉ። ስለዚህ ባትሪያችሁን ቀይራችሁ ትሞክሩት አሪፍ ነው። ወደ ቀጣዩ እናልፍ። ቀጣዩና የመጨረሻው ነገር ስልካችሁን ፎርማት ማድረግ ነው። ይህንንም ለማድረግ ሴቲንግ ውስጥ ገቡና ወደታችሁ ወደ መጨረሻ ትወጣላችሁ። መጨረሻ ላይ እንደምታዩት ሲስተም ትላለች፣ እሷን ትጫኑታላችሁ። በዛ ውስጥ እንደገባችሁ እንደምታዩት ሪሴት ኦፕሽን የሚል አለ፣ እሱ ውስጥ ትገባላችሁ። ከዛም በኋላ ኢሬዝ ኦል ዳታ ወይም ፋክተሪ ሪሴት የሚለውን ትጫኑታላችሁ ማለት ነው። ልክ ስትጫኑት እንደዚህ ያመጣላችኋል። ሙሉ ፋይላችሁን፣ ጉግል አካውንታችሁን፣ ቲክቶክ፣ ሁሉንም ነገር ያጠፋላችኋል ማለት ነው። እንደ አዲስ ስልኩ እንደምትገዙት ሆኖ ይመጣላችሁ። እነዚህ ሙሉ ሞክራችሁ ካልተስተካከለ ግን ሌላ ችግር ሊሆን ስለሚችል ሰሪ ጋር ወስዳችሁ ብታሳዩት ተመራጭ ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከሚገናኝ ድረስ በያላችሁበት ሰላማችሁ ይብዛ።